በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአባይ ተዋረድ ወልደ ስላሴ አጫጭር ትምህርቶችና ምክሮች ክፍል 16 የጽድቅ ፍሬ ሲከማች ወደ ገነት ወደ መንግሥተ ሰማያት ያስገባል። የኃጢአት ፍሬ ሲከማች ግን ወደ ሲኦልና ወደ ገሃነመ እሳት ያስገባል። ስለዚህ በስነ ስዕልም ሆነ በስነ ጽሑፍ በስነ ጥበባት በማንኛውም በተሰማራንበት የሥራ ዘርፍ በቃልም ይሁን በተግባር ክፉ የኃጢአት ፍሬ ከማከማቸት አድነኝ ብላችሁ ለምኑ። ጠላት ወይም ሰይጣን በየገዳሙ በመዞር የሚርቅ አይደለም። ካሉበት ቤት ሆነው ወይም ካሉበት ገዳም ወይም ካሉበት ቤተ ክርስቲያን ሆነው በመለመን ብቻ እንጂ በመዞር ከሆነ በትግል ማራቅ ማለት ነው። ስለዚህ በእኛ ትግል እንደማይረቅ አውቀን ካለንበት ሆነን እንዲያረቅልን ብቻ በእምነት መለመን። ምንም አይነት ፈተና ቢመጣ ፈተናው እስኪርቅ ድረስ በእምነት እየለመኑ ተስፋ ሳይቆርጡ መኖር። ሰው ካልተጣመመ አይቀናም፣ ካላደፈ አይነጻም፣ ካልተሳሳተም አይማርም። የሰው ባህሪ እንደዚህ ነው። ሰው የሰራውን ጥሩ እንኳን ባይሆን ጥሩ ነው ብሎ መቀበል፣ ምክንያቱም የደከመውና የሰራው ዋጋ አለው። ዋጋ አገኛለሁ ብሎ ነው እንጂ ያለ ዋጋ አይደለም። ስለዚህ ስለ ሥራው ጥራት ሳይሆን ስለ ልፋቱ ዋጋ አገኛለሁ ብሎ ስለማለቱ ስለ እምነቱ ዋጋ አንስጥ። እግዚአብሔር በዚህ አይነት ነው ለእምነታችን ዋጋ የሚሰጠን። ይህን በምሳሌ ለማስረዳት ይህንን ወር በየቤታችን ከቴሌቪዥን ጋር ምህላ ይዘናል። ነገር ግን በፍጹም ሐዘን በፍጹም እንባና በፍጹም ልቦና ባይሆንም እንኳ እግዚአብሔር ግን በቸርነቱ እንደሚሰማን አምነን በየቤታችን ቆመን ምህላ እናደርሳለን። ታዲያ እንደ ሕጉ ከሆነ መስፈርቱን አላሟላንም፣ ነገር ግን ዋጋ አለው ብለን ምህላ እናደርጋለን። እግዚአብሔርም ስለ ምግባራችን ሳይሆን በቸርነቱ ይሰማናል ብለን ስለ ማመናችንና ስለ ቆመን ዋጋ እንደማያሳጣን ማለት ነው። በአጥቢያችን ወይም በአካባቢያችን ያለውን ታቦት ወይም ቤተ ክርስቲያን ትተን በሩቅ ላለ ታቦት ወይም ገዳም ወይም ቤተ ክርስቲያን ስዕለት መሳል የኢትዮጵያ መንግሥት እያለልን እሱን ትተን ወደ ሶማሊያ ሀገር ሄዶ የሶማሊያን መንግሥት ይግባኝ እንደመጠየቅ ነው። ይህ ጌታችን በወንጌል ነቢይ በሀገሩ በወገኑ አይከብርም ያለው ነው። ዕውቀት አያድንም፣ ፍጹም ዕውቀት ግን ያድናል። ፍጹም ዕውቀት የተባለ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ስለዚህ ሰው ሁሉ በሙሉ ወደ ፍጹም ፈሪሃ እግዚአብሔር እንዲያደርሰው ይለምን። ብዙዎች መምህራን ዕውቀትን የመንግሥተ ሰማያት መግቢያ ቁልፍ አድርገው ይዘውታል። መንግሥተ ሰማያት ግን በፍጹም ፍቅረ እግዚአብሔርና በፍጹም ፍቅረ ቢጽ ወይም ባልንጀራን እንደ ራስ አድርጎ በመውደድ በፍቅር የምትወረስ ሀገር ናት እንጂ በእውቀት ብዛት የምትወረስ ሀገር አይደለችም ይላል ልዑል እግዚአብሔር ከነሰራዊቱ። ሀብታም መሆን እግዚአብሔርን ከኛ አያርቀውም፣ ድሃ መሆንም እግዚአብሔርን ወደኛ አያቀርበውም። እግዚአብሔርን ወደኛ የሚያቀርበውና የሚያርቀው በልባችን ያለው እውነትና ሐሰት ነው። ልባችን ሕዝብ ከሆነ በአሕዛብ ሀገር ሕዝብ ሆኖ መኖር ይቻላል። ልባችን ግን አሕዛብ ከሆነ በሀገር እግዚአብሔር በኢትዮጵያ ተቀምጠን አሕዛብ ይኮናል። የጥበብ ሁሉ መጀመሪያ እግዚአብሔር አለ ብሎ ማወቅ፣ እግዚአብሔር አለ ብሎ ማመን፣ እግዚአብሔር አለ ብሎ መውደድ፣ እግዚአብሔር አለ ብሎ መፍቀድ፣ እግዚአብሔር አለ ብሎ መልመድ፣ እግዚአብሔር አለ ብሎ መፍራት፣ እግዚአብሔር አለ ብሎ መለመን፣ እግዚአብሔር አለ ብሎ መመካት፣ እግዚአብሔር አለ ብሎ መከተል፣ እግዚአብሔር አለ ብሎ መመስከር፣ እግዚአብሔር አለ ብሎ ማመስገን ነው ይላል ከልዑል እግዚአብሔርና ከሰራዊቱ የተላከ አባይ ተዋረቅ ወልደ ስላሴ። የሚጠቅምና የማይጠቅም የሚያድንና የማያድን ፍርሃት አለ። የሚጠቅመውና የሚያድነው ፍርሃት እግዚአብሔርን መፍራት ሲሆን፣ የማይጠቅመውና የማያድነው ፍርሃት ደግሞ ሥጋዊ ፍርሃትና ሰይጣናዊ ፍርሃት ነው። ሥጋዊ ፍርሃት ነገ ምን እበላለሁ ምን እጠጣለሁ የመሳሰለው ሲሆን፣ ሰይጣናዊ ፍርሃት ደግሞ በምድራዊ ሆነ በሰማያዊ ሕይወቱ እግዚአብሔር ያውቃል ብሎ በእምነት ማረፍ የማይችልና የሚጨነቅ ሰይጣናዊ ፍርሃት ያለበት ሰው ነው።
ፈሪና ተጠራጣሪ የመሃል ሰፋሪ አይደንም ይላል ሉል እግዚአብሔር። ፈሪና ተጠራጣሪ የመሃል ሰፋሪ የሚባለው ፍጹም እምነት የሌለው ተጠራጣሪ የሆነ በማየትና በመዳሰስ እንጂ በእምነትና በመስማት ማመን የሚከብደው እንደዚሁም ሰይጣንን ሰይጣን ስንለው ኖረን በኋላ ከሞተ ሥጋ ከሥጋ ሞት በኋላ ሰይጣን ያልነው አምላክ ሆኖ በሰማይ ሊቆየንስ ብሎ የሚፈራና የሚጨነቅ ፈሪና ተጠራጣሪ የመሃል ሰፋሪ እሱ ነው። በሥጋውና በነፍሱ በምድርና በሰማይ የሚቀጣ ከምድረ ገጽ እንደ አረም ተነቅሎ የሚቃጠል ይህ ፈሪና ተጠራጣሪ ነው ይላል ሉል እግዚአብሔር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።